እሳትህ ይንደድ አባት ሆይ። ዛሬም እሳትህ ይንደድ። ገለባን የሚበላ፣ በሽታን ደዌን የሚበላ፣ ድርቀትን የሚበላ፣ ሞትን የሚበላ፣ ድካምን የሚበላ፣ ህዝብህን የሚለየው እሳትህ ይንደድ። ፋዘር እሳትህ ይንደድ። ይንደድ እሳትህ፣ ይንደድ እሳትህ፣ ይንደድ እሳትህ፣ ይንደድ እሳትህ፣ እሳትህ ይንደድ፣ እሳትህ ይንደድ። ተቀበሉ፣ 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 ተቀበሉ። ጸሎት የሚሰማ የሚመልስ እንባን የሚያብስ በዙፋኑ ላይ የተቀመጠ ሰምቶ በምሕረት የሚፈርድ ነው የኔ አምላክ። ጸሎት የሚሰማ ዙፋኑ ላይ የተቀመጠው ሰምቶ በምሕረት የሚፈርድ ነው የኔ አምላክ። ጸሎት የሚሰማ የሚመልስ እንባን የሚያብስ በዙፋኑ ላይ የተቀመጠው ሰምቶ በምሕረት የሚፈርድ ነው። እሳት፣ እሳት፣ እሳት ላያቸው ላይ በኢየሱስ ስም። እናንተ ጉባኤው ላይ ያላችሁ ሰዎች ተቀበሉ ይሄን እሳት፣ እሳት፣ እሳት ከጸጉር እስከ እግር ጥፍር ድረስ እሳት በጌታ በኢየሱስ ስም፣ እሳት በጌታ በኢየሱስ ስም። ተቀበሉት፣ ተቀበሉት። ተቀበሉ፣ ተቀበሉ ባላችሁበት ቦታ ሽፍሩ የሆነለት መንገድ አለልኝ የጌታ የሚያድን የሚያበረታ አለልኝ የጌታ የሚያድን የሚያበረታ አለልኝ የጌታ የሚያድን
አሜን።
እጅ ምን ሆነ? ከበደ ተጣመመብህ? አው ተጣመመ። እ? ይሄ ክብር ያገኛችሁ በኢየሱስ ቀማሱ በጌታ በኢየሱስ ቀማሱ በጌታ በኢየሱስ ቀማሱ በጌታ በኢየሱስ ተቀበሉ ተቀበሉ ያላችሁ ቁጭ ያላችሁ የቆማችሁ የወደቃችሁ ያላችሁ በአጠቃላይ ይሄን እሳት ተቀበሉ ይሄን ኃይል ተቀበሉ ይሄን ክብር ተቀበሉ በኢየሱስ ስም። በኢየሱስ ስም የእስራኤል አምላክ ወሽ የእስራኤል አምላክ ጋራ ለረባ Hallelujah. Erabajim alivento.
በኢየሱስ ወገብ በኢየሱስ ስም ተፈወስ። ተነሽ ተነሽ እቴ ተነሽ አይዞሽ ተነሽ እጅስቲ ግሮት እግሬ እግሬ ምን ሆነ እግሬ አቤ ዛሬ ብዙ ነገር ነው መታየት በኢየሱስ ስም በጌታ በኢየሱስ ስም ተነሽ ተነሽ። ሰላም ነሽ? ምን ነበር ችግርሽ? የመጣሽበት ወገብሽ አሁን ምንድን ነው የሆነው? ነዘረሽ? እንደምን እንደ ኤሌክትሪክ የት ነው የነዘረሽ? ምንሽን? እጅሽን ሁሉ ሰውነትሽን ሁሉ ተፈውሽ። ዲስክ በጌታ በኢየሱስ ስም ተስተካከለ። አሜን። ይሄዱበት ይሄዱበት። እነሱ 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 ያ ይሄዱ ይሄዱ ይሄዱ። አሁን ተነሱ ተነሱ ተነሱ። ተፈውሰዋል ተፈውሰሻል በኢየሱስ ስም። ውጣ ውጣ በኢየሱስ ስም። ቀጥል ህይወቷ ልቀቅ። በል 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 ቀጥል። ሂዳውን
ጭንቀትህን በሽታህን ይዘይድ በል ውጣ በኢየሱስ ስም ውጣ በኢየሱስ ስም ድምጼን ሰምተህ ለቃት ይዳሁን በል በጌታ በኢየሱስ ደም መንፈስ ቅዱስ ሰዓት በኢየሱስ ስም ነጻነቷን አወጅኩ ከሰዓት ጀምሮ ነጻ ትሁን በኢየሱስ ስም በጌታ በኢየሱስ ስም ተነሽ ወደዚህ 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 በኢየሱስ ስም